ስሜ አለምነሽ አዲስ እባላለሁ። የጤና ኤክስቴንሽን ባለሙያ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በደንበጫ ወረዳ በአንጉቴ ደገራ ቀበሌ ቦሎ ጎጥ ላይ ነው። ወይዘሮ ሞኘሽ፣ አቤት። ሰላም አደራችሁ? እግዚአብሔር ይመስገን። ሰላም ናችሁ? እግዚአብሔር ይመስገን። ደህና ናችሁ? ዛሬ የመጣሁት በባለፈው በሰለጠንሽው የአልሚ በቆሎ የበሶ ዝግጅት ስታሳይ ብዬ ነው። ጥሩ። እንግዲያስ ቁጭ በይና እዚያ እቃውን አምጥቼ ላሳይሽ። ወይዘሮ ሞኘሽ የአልሚ በቆሎ በሶ ለማዘጋጀት የሚያስፈልጉ ነገሮች ምን ምን ናቸው? ይሄ በሶ ማረጃ ነው። ይኸው ፊቱ መንፊያው ነው። ይሄ ሳህኑ ያንተ ከላይ በሶ። ይሄ መንፊያው እንትን ነው። ያው ይሄ በራዶ የበሶ ማንተርተሪያ ውሃ ማሟቂያ ነው። ይሄ ከሰል ባንደጃና ጉልቻዎች እንድትና ትሞቃለች። ጥሩ። የአልሚ በቆሎ በሶ ለማዘጋጀት የሚጨመሩ ነገሮች ምንድን ናቸው? በቆሎ ዱቄት ያስፈልገኛል፣ ትኩስ ያስፈልገኛል፣ ዘይት ያስፈልገኛል። ወይዘሮ ሞኘሽ እኔ በሶ ሲዘጋጅ የማውቀው ከገብስ ነው። እንዴት ሆኖ ነው ከአልሚ በቆሎ የሚዘጋጅ? መጀመሪያ ለቅመዋለሁ። ለቅሜ ከክቼ አምሸ ወፍጮ ቤት ወስደዋለሁ። የማምሰው ያው በምጣድ ነው። የበቆሎ በሶ ለመንፋት ለማዘጋጀት ያው ነፈዋለሁ። የተቀላቀለበት ነገር እንዳለ ያው ነፈዋለሁ። እና ጨውን ተመታሁት በኋላ የሙቅ ውሃ ጨምርበታለሁ። የሙቅ ውሃ ተጨመርኩበት በኋላ የበሶ ዱቄት የጉሎውን የመሽላውን በሶ ዱቄት አረግበታለሁ። የጉሎ የበሶውን በማንኪያም በእጅም ያው የአልሚ በቆሎ በሶ ሲንፈረፈር ያው ለብ ባለ ውሃ ነው የሚንፈረፈር።
ሰው ምግብ በመናዘጋጅ ጊዜ እቃዎችን እኛም በሳሙና ታጥበን ያው እናዘጋጃለን። ምግብ የሆነ ተለመደው የየራሳችን እናዘጋጃለን። ሰለሞን አቤት። እና የታሽ አርግዳት በጣም ይጣፍጣል። ሁሌ ትጠቀምበታለሽ? እንዴ? አዎ፣ እጠቀምበታለሁ ሁሌም። አዎ፣ ሁሌ ቢወጥ እያደረኩ ጎበዝ፣ ጧት ጧት ለቁርስ ሰጣቸዋለሁ። ጎበዝ፣ እንደዚህ እያደረግሽ መጠቀም አለብሽ። በጣም ነው የሚጣፍጠው። የልጆችሽ ሁሌም መስጠት አለብሽ። እሺ። ወይዘሮ አሞኘሽ የገብስ በሶ እኮ ተበጥጦ የሚጠጣል። የአልሚ በቆሎ በሶ ተበጥጦ መጠጣት ይቻላል? አዎ ይቻላል፣ አሳይሻለሁ። ስለዚህ በስመንኪያ ስኳር ታረጊና ከተነቃካ በኋላ ተሟሟ በኋላ የበሶ እንደውቄት አድርግና ተወፈረ ያው የምጨምርበት ጨምርበታለሁ። ውሃ ይጨመርበታል። ይሄ ነው ዝግጅቱ። ይሄ በሱ ደግሞ ይደረግበታል። ያው ተወፈረ፣ ውሃ ጨምርበታለሁ። ያው የቆየ በቆሎ በሶ እንደዚህ ይሆንና ያው በቃ እንደዚህ አድርገሽ ያው ትጠቀሚበታለሽ። ልጅም ካለሽ መስጠት ነው። በዚህ መጠቀምም ይቻላል፣ ግን እንደተማርነው በመቦጫ መቦጫ ያምራል። ሰለሞን ሰለሞን! አቤት። ና ና ልስጥህ እናጠጣ። እማዬ በጣም ይጣፍጣል። እሰይ በቃ ጠጣው። የአልሚ በቆሎ እንደዚህ አዘጋጅተን መጠቀማችን ምንድን ነው ጠቀሜታው? የአልሚ በቆሎ ጠቀሜታማ ለልጆች ማደያ፣ ልጆችን ያሳድጋል። ለእናት ወይም ጤንነት ይሆናል። ወይዘሮ አሞኘሽ በመጨረሻ ለሌሎች አርሶ አደሮች የምታስተላልፊው መልእክት ምንድን ነው? ለሌሎች አርሶ አደሮች የማስተላልፈው መልእክት በተለይም ለእናቶች አሁን ባሳየኋችሁ አዘገጃጀት እናንተም እንድትጠቀሙ ለልጆቻችሁም እንድትሰጡ ስል እመክራለሁ። ወይዘሮ አሞኘሽ ስለ ሰጡኝ ማብራሪያ በጣም አመሰግናለሁኝ። ይበሉ ሰላም ዋሉ። አቢኝ በልሽ ቻውሽ። እሺ ቻው። እሺ ቻው።
የቆየ ነው ያልሚ በቆሎ የበሶ ዝግጅት ነው። በዚህ መሰረት ሁሉም አርሶ አደር ያዘጋጀ ለህፃናትም ለእናቶችም ሁሉም አርሶ አደር እንዲጠቀም እመክራለሁኝ።